ሀሳብ አለው ባለሽበት በቆምሽበት ቦታ ስሜን በፊደላ ስትጠሪው በተርታ ያለሽበት አለው ቃልሽ ቃሌን ካለው ንፋስ ቀድማለሁ በስሜትሽ መሃል ልጋራ ተማለሁ ከስሜም አይደለም ከቃልሽ አወጣት ጉልበቴን ሳልሰስት ምለው እንዳት እንዳት ልቤን አነፍንፋትን ገርሽ ጨረቃ በጠቆረ ሰማይ በጉም ተደብቃ ባትኖሪም እንዳለው ነፃነቴን አውቃ ብቻ ካፍሽ ውጣ የናፈኩሽ ለታ የስሜን ፊደላት ጠሪያቸው በተርታ እሚጣራኝ ከሩቅ የህመሚ ስሜት በድምፀትሽ ቃጅል የፍቅርሽን ግለት በነጎድጓድ ጩኸት እያክነፈነፈ በድካም ጠብታ እያንሰፈሰፈ በመሳጭ ድምፀትሽ ወዲያው እያረፈ እንጦሮጦስ ይሁን እዛም አለው ካለው ስሜን ብቻ ጥሪው ግጥሜ ርዕስ ላይ ድረሰው ከላይ ይጠብቃል መልሱን እንዳይረሰው ቃል የሌለው አፍ እጅና በጅቱ ተሳፋሪ ሀሳብ ከያሉበት ጠርቶ ያሰፍራል ይሰፍራል ያከማቻል ብዙ ስሜት ለማብራራት ሩቅ ቢጓዙ ለውዶ የታሰበ በልብ ማህደር በስሜት ያበበ ገና ያልከበረ ብዙ ያልተፈተነ በእሳት ያልነጠረ በባህር ባለበት የሚደርስበትን ቀን እየቆጠረ ዝም ባለ አፍ እጅ ቃል ያፈሰሰ ትዝታም የለበት ውስጥ ይቆሰቁሳል ስሜትን ያምሳል ብዙ አለ አንድ አደል መልካምነትሽን የእጅሽ መስቀል ሲምል አለመታመንን በምለት ቃል ሲጥል ዝም ይላል አንደበት ቃልም አያልቅበት በጣቶች እቅፍ በመሃል ያለፈው ያጥረኛል እያለ አስፍቶ የሚጽፈው ፊደላት አይደሉም ሀሳብ ተንጠልጥሎ ለማድረግ ያልቻለው በሸራ ላይ ይስሉ።